በእነዚህ ልጅ ነገ ይሄ ነገር ይደርስብዎታል። እኔ ብዙ ደክም ያለው ብዙ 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 እድል አልፎኛል። ታመኜ ነው የምኖረው። እግዚአብሔር ነው የሚያውቀው። ቀጠሮ ቀጠሮ ሰላም ጤና ይስጥልኝ። ከቤሩት ነው። ኤች እባላለሁ። ጉዝ ነች እና ጓደኛዋ እርጉዝ ስለሆነች በቆሎ ሲጠብሱ በቆሎ ሸተተኝ ብላ ጓደኛዋ እና እሱ ያው እንትን ተሰርቶ ነው የሚቀመጡት እዛ እንደ ድንኳን ነገር እና እዛ ጎረ እንደዚህ ጎን ለጎን ናቸው መሰለኝ እና ልጅቷን በዛ ነው የተዋወቅኳት ነው የሚለኝ። ያው ስልኬን ጌም ልጫወትበት እያለች ትወስዳለች ነው የሚለው እና ከዛ በኋላ ወደ ደሴ ተመልሼ ልሄድ ነው ሲለኝ፣ እንዴ በቀደም ሄድክ በቃ ምን ታደርጋለህ ስለው፣ አይ እናቴ በጣም ታምሜ ደክሜ ስላየች አሁን ተመልሼ ሂጅ ጥሩና ጥሩ ነገር ላይ እንዳለው እንደተሻለ ትይ፣ እናቴ ስመጣ በእንባ እየታጠበች ነው የመጣሁት ይለኛል። እሺ ብዬ ሄደ። ከሄደም በኋላ ልክ እዛ ቤተሰቦቹ ጋር በሄደ በሶስት ቀኑ ስልኩ ተዘጋ ለአንድ ሳምንት። በጣም ተጨነቅኩ። በቃ እኔ ያልኩት የሆነ ነገር ሆነ ነው። በጣም እያለቀስኩ ነበር ሳምንቱን በሙሉ። ቤተሰቦችን እህቴን ሁሉ እያስቸገርኳት ኢትዮጵያ እየደወልኩ ደውዬ እያልኳት ስልኩ ሲከፈት፣ በጣም ይቅርታ ስልኩ ሽንት ቤት ገብቶ ነው አለኝ። ሽንት ቤት ገብቶ ነው አለ። ተስተካከል አለ። እሱና ማዘሩም እንደዛ አለች። እና ለምን በኖርማል ስልክ ቴክስት አላደረክልኝም ስለው፣ አይ በቃ ላጨናነቅሽ ስላልፈለግኩ ነው። ለምን ሽንት ቤት ገባ ብልሽ አሁን ስልኬ ልላክልሽ ትኛለሽ እና ላጨናነቅሽ ስላልፈለግሽ ነው አለኝ። እሺ አልኩት። እኔ ግን በዛ ሁሉ መሀል ውስጥ እየነገረኝ ነበረ። አንዳንድ ጊዜ ውስጥ እና እኔ በእውነት 4 ዓመት ሙሉ ታመኜ አንድ ቀን እንኳን አይደለም ሌላ ነገር ማለት እኔ ውጭ ነው የምሰራው፣ ብዙ ነገር ብዙ ማድረግ ይቻላል፣ ግን እንኳን አይደለም ከወንድ ጋር ላደርግ ቀርቶ እንደ ሰው እንኳ ተዝናንቼ ምግብ ቤት እንኳን ሄጄ ተዝናንቼ አላውቅም። እኔና መድኃኔዓለም በሚያውቀው እግዚአብሔር ነው የሚያውቀው፣ እዚህ ጋር ምስክር እና ከዛ ተመልሶ ሄደ። በቃ እኔ ውስጥ ያልኩት የሆነ ነገር አለ እና ለምን አትነግረኝም? በጣም አጨናነቅኩት። በዛ መሀል ለካ ያቺ ገዳም የነበረችዋ ልጅ ደሴ መታ ላይፍ እያሳለፉ ነበረ። እንግዲህ እሱ የሚለኝ አንድ ቀን አድሬያለሁ ነው የሚለው። መጣች፣ አንድ ቀን አሳድሪያት ጠጥተን ስለነበረ ተሳስተናል። ጠጥተው ስለነበረ አደረግን እና ነው የሚለው እና አንድ ቀን ቁጭ ባልኩበት ቦታ ነው እና በጣም እኔ እየቀፈፈ ሄደው የሆነ ነገር አለ እና ፕሊስ ንገረኝ አልኩት። ሲነግረኝ ምን አለ፣ ያው ማለት ሴት አስረግዛል አልኩት። የሆነች ማህሌት የምትባል የዘመዴ ሚስት ነች እያለ እዚህ ሀገር የሚያወራት ልጅ ነበረች እና እሷ ከዚህ ሄዳ ነበረ እና እኔ በቃ ልቤ ሀሳቤ ያለው ከዛች ልጅ ጋር ግንኙነት ያደርጋል ነበረ። ለምን አንድ ቀንም በእሷ የተነሳ ተጣልተናል እና በእሷ እንዳትመጭብኝ ብሎኛል እና እንደዛ ስለው የሆነ ነገር አድርገሃል አይደል ሴት አስረግዘሃል ስለው፣ አንቺ ልጅ እኮ ጉድ ነሽ። አዎ አለኝ። ለካ ስለጠጡ ያው ያደረጉትን ነገር ተቀዷል መሰለኝ እና በባዶ ነው ያደረጉት። ልጅቷ እርግዣ ያለው ትላለች ብላ ትደውለታለች። ስደውል ልጅ በጣም ይወዳል፣ ያው ሁሌ ስናወራ በጣም ልጅ ይወዳል እና እኔ አላቅም ማለት አልፈልግም ልጅ ነው የሚለው እሱ እንዳለኝ እኔ አባት
ለልጁ አባቱ ነኝ፣ አልክድም። ግን እኔ ከአንቺ ጋር መኖር አልችልም። የማፈቅራት ሴት አለች፣ ታውቂያለሽ፣ አሳይቼሻለሁ፣ ብያታለሁ ነው የሚለው። እና በቃ ወሽመጤ ተቆረጠ ማለት እኔ እንጃ። የመጨረሻ በጣም በቃ ስራ ቦታ መውጣው 4 ሰዓት መውጣት የነበረብኝ እስከ 7 ሰዓት ድረስ ማለት ነው ደንዝዤ ቁጭ ብዬ ነበረ። ሆቴል ነው የምሰራው፣ ሂልተን ሆቴል። እና ደንዝዤ ቁጭ ብዬ ነበረ እና ሱፐርቫይዘሩ ምናምን ደውሎልኝ ስልኬን ሁሉ አላየሁትም። እና ስወርድ እንዴ ምን ሆነሽ ናንቺ የት ነበርሽ ምናምን ሲሉኝ፣ አይ በቃ ትንሽ አሞኝ ነበር ብዬ ወደ ቤቴ 1 ሰዓት ላይ ወደ ቤቴ ሄድኩኝ። 3 ሰዓት ሙሉ ደንዝዤ ነበረ። ራሴን በቃ ራሴን ሳትኩ፣ በጣም ታመምኩኝ። ከዛ በኋላ ያው ህይወት ይቀጥላል። በጣም እያለቀሰ በጣም ማለት በቃ በጣም እያለቀሰ በእውነት ሰው አይመስልም። እኔ እንጃ እመቤቴ ነች የምታውቀው። በጣም በቃ እያለቀሰ ነው የሚለምነኝ። በቀን በቀን ይደውላል። ጫካ ሆኖ እኔ ራሴን ልሰቅል ነው ተረጅኝ ፕሊስ እያለ ይለምነኛል። እኔ ለማመን ከበደኝ በጣም። ለምን ሰው ነው እኔ ለምን አደረገ ብዬ ሳይሆን የዛኔ ያለበት ሰዓት እንደዚህ አይነት ነገር የሚታሰብበት ነገር አልነበረም። ለምን እኔ ሞትና ሽረት ውስጥ ሆኜ ነበረ ለእሱ ጸበል መላኪያ አስቤ የላኩት። በዛ ሰዓት እሱ እኔ ብር ላኩልህ ስለው እምባውን መቆጣጠር አቅቶት ነበር። ከራስሽ አስበልጠሽ ለእኔ ብሎ ግን ያ ሁሉ ተረስቶ እንደዚህ መሆኑ በዛ ሰዓት መሆኑ በጣም አመመኝ እኔ። እና እሱ ሲነግረኝ ግን የት ነው ለምንድን ነው ብለሽ እንዳትነግርኝ የአንድ ቀን ስህተት ነው ብሎ ነገረኝ። እና ልጅቷ ጋር ታወራላችሁ ምናምን ስለው አንድ ቀን በጣም ተናዶ እስክሪን ሽት አድርጎ ከነ ቁጥሯ ላከው። ልጅቷ የምትልከው ልሞት ነው እኔ እናንተ ፍቅራችን እንደዚህ ሆነ ወይ፣ በተለያየ አይነት ስልክ ነው የምትጽፍለት። ስልኩን አገኘሁት። ስልኩን ሳገኘው እኔ ደወልኩላት ደወልኩላት እና እኔ የእሷ እህት ነኝ፣ የኤች እህት ነኝ፣ እንዴት ነሽ ሰላም ነሽ ወይ ብዬ ደወልኩላት። እሷ ያለውን ነገር ጫፍ እስከ ጫፍ ነገረችኝ። እየተገናኘ ነው እዛ ወንቅሸት ገዳም ነው እና ማለት እዛ ምንም አላደረጉም፣ ትውውቅ ነው። ከዛ ደሴ ከሄድኩ በኋላ ተገናኝተን ደወለ ተገናኘን። 1 ሳምንት አሳለፍን። የሚገርመው ነገር እናቱ እኔ እናቴ እንኳን ስደውል ድምፄ ይጠፋታል፣ የእሱ እናት ግን ልክ ስደውል ነው ስሜን የምጠራኝ። እና በጣም ነው የማከብራት የምወዳት፣ በእውነት ነው የምለው። እሷ ጋር ጸጉሬን አሰርቶ ሁሉ እነሱ ቤት ውስጥ አስተዋውቆኛል። ማለት የቤተሰቦቹን እንዳለ ስም በሙሉ ታውቃለች። ከእህቶቹ ጋር ፎቶ ተነስቻለሁ ልላክልሽ ወይ ስትለኝ፣ በቃ የመጨረሻ ነው የተጎዳሁት። ለምን እሱ ሳይሆን እናቱ። እውነት ነው የምለው እኔ ትልቅ ሰው ናቸው ብዬ ስለማከብራቸው ስለምወዳቸው በጣም ነበር ያዘንኩት። እና በቃ የመጨረሻ በጣም እንትን ስላልኩ ደወልኩኝ ለእናትየው። እሱ 2 ህጻናት ልጆች አለሁት። በእነዚህ ልጅ ነገ ይህ ነገር ይደርስበታል። እኔ ብዙ ደክም ያለው ብዙ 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 እድል አልፎኛል። ታመኜ ነው የምኖረው፣ እግዚአብሔር ነው የሚያውቀው። እንዴት እንደዚህ ይደረጋል ስላቸው፣ እውነት እኔ አሁን ያለሁት ገብርኤል ቤተ ክርስቲያን ነው። እኔ እውነት ልጅቷ መታኝ እኛ ቤት ካየኋት የልጆቼ እናት አያርገኝ። እና ልጅቷ የምታወራው ውሸት ነው አትመኛት አሉኝ። እሱ አንድ ቀን ጎረቤት ገብተን ክርስቲያን ነው እኔ እውነት ልጅቷ መታኝ እኛ ቤት ካየኋት የልጆቼ እናት አያርገኝ። እና ልጅቷ የምታወራው ውሸት ነው አትመኛት አሉኝ። እሱ አንድ ቀን ጎረቤት ገብተን